avez la couverture. Vous allez donner le zoom de ma canal de parole. Vous allez vous donner le zoom de ma canal de parole. Vous allez vous donner le zoom de ma canal de በጣም ታላቅ ሰዎች እንዳሉበት እናውቃለሁ። ንግግሬን ማድረግ ወደ ቤተሰብ ማለት እንደወቻለሁ። እነሱ እንዳዛናቸው በላንታየ በመጀመሪያ ፕሮፌሰር አለማርያም ተጠይሚያቸው ነው። ምክንያቱም አንድ ዶላር አነሰ ብለዋል። ግን በድፍን አሜሪካ ኤልዴ ዘጠኝ ስጦታ የሰጠኝ የለም። ኤልዴ ዘጠኝ ደግሞ ራሳቸው ፕሮፌሰር አለማርያም ነው። ከአሁን በኋላ የሚመጣው ገንዘብ ትርፍ ነው፣ ዋናው ነው ሲጀምር ማለት ነው። ንግስቴን ንኪው ነው የምንላት እኛ፣ አላመሰግንም። ምክንያቱም እሷ ቤተሰብ ስለሆነች ከዚያም በላይ ብታደርግ ችግር የለውም። ፕሮፌሰር ግን አላካቸውም። ለመጀመሪያ ቀን ያየኋቸው ዛሬ ነው። እሳቸው ያደረጉት ድጋፍ ግን ቃላት አይገልጸውም። ብዙ ጊዜ እንደምለው 10-20 ሰው ለሳቸው ቢሆን ቢሆን ቀንና ማታ የሚሰራ ቢኖር ብዙ ነገር ማድረግ ይቻላል። እና እሳቸው ስለሰጣችሁኝ የሌሎች ብሩ ከቸገረም ልታወት ነው ማለት ባይዘይ ኦፍዘሪ እንግዲህ እዚህ አካባቢ የምታወቁት ፕሮግራም በማዘጋጀት በመደመር እና ቶሎ በመላመድ ጭምር ነው። ዲያስፖራዎች ኢትዮጵያ ሲመጡ እዚያ አካባቢ ከዌስት ኮስት ከሆኑና ከኢስት ኮስት ከሆኑ በቀላሉ የምንለያቸው። ዲያስፖራ ሲባል ነዋሪ ሳይሆን አባቶቻችን መጥተው ሲመለሱ ማለት ነው። እና እንዲህ ብለው የነበረ የሰማሁት ታሪክ ሳኖዜ ላይ አንድ አባት ልጃቸውን ጥየቃ ይመጡና ታቁታላችሁ፣ ታሪኩ የቤተሰብ ስለሆነ ደግሞ ከተማውን ሳኖዜ ሳይሆን ስሙን ቀይሮ ይጠራል እንደምታውቁት። እና ዳር እንደዛ ይባላል። ሳምዘን የሚባለው ጂ አይ ባይ ተራም ሲባሉ ኢትዮጵያ ይደውላሉ። ከዛ በኋላ ሳጥሬው ይደውሉና መች መጣለ አባ ሲባል ምናልባት ሁን ወይም ሁላይ ምክንያቱም ጂ አይ ተራም እና ስታላ ሙሉ እንደዚህ ናቸው ማለት ነው። እናም ዛሬ አሻሽና እንግሊዝኛ ያው በሚቀጥለው ሁን ወይም ሁላይ እንመጣለን። አይቲ ፕሮፌሽናልስ አንድ ላፕቶፕ ያላችሁን ሀሳብ ያው አይቲ ኢኖቬቲቭ መሆን ስለሚጠይቅ ብሩን ማውጣት የለባችሁ። ብዙ ካምፓኒዎች አሉ ለኤጁኬሽን ፐርፐስ በረከሰ መንገድ ማቅረብ የሚችሉና የሚፈልጉ። ከእኛ የሚያስፈልግ ወረቀት ድጋፍ ካለ እኛ እንሰጣለን። የእናንተ ስራ መሆን ያለበት ልክ እንደ ፕሮፌሰር አለማርያም እውቀታችሁን እንደስ ማድረግ እንጂ የግድ ገንዘብ ማውጣት አይፈልግም። ያን ካደረጋችሁ ላፕቶፖቹን ወይም ታብሌት ማግኘት እንችላለን። ብሩን በሚመለከት ያስፈልጋል ጨክናችሁ በቀን አንድ ብር ከዛ በላይ ያስፈልግ በቀን አንድ ብር ስጡ። ለምንድን ነው ያስፈልገው? ዲያስፖራ ቫሊዩ አድ ያደርጋል፣ ይሰራል፣ ያስተምራል። ዝም ቢጠይቅ ቢቆጣ መደመጥ አለበት እንደሆነ ማስተማር ይችላል። ከእናንተ ገንዘቡ ሳይሆን ዋናው ነገር በልማት ውስጥ ስቴክ አላቸው ያግዛሉ፣ የሚጠይቁት ስለሚሰሩ ነው የሚል ትምህርት ሰው መውሰድ እንችላለን። እኛ ሀገር ብዙ ኮምፕሌን የሚደረገው ሳይሆን ደሃ ነው የሚቆጠረው። እያገኘ የሄደ ሰው ግብር አይከፍልም፣ መክፈልም አይፈልግም። እያገኘ የሄደ ሰው አይሰጥም። ስልጣንም ከፍስት ለሱ ነው። ስልጣንም ከፍስና አንለቅም፣ ገንዘብም ለሱ ነው። እንደዚያ ከሚሆን መስጠት መለማመድ የሚሆንብን የእናንተ አንድ ብር ከገንዘቡ በላይ መልክቱ ልክ መሆኑን ማሰብ እና ማድረግ ጥሩ ነው። በአሜሪካ አርያ መሆን ያለባችሁ እናንተ ነው። በጣም ብዙ ፕሮፌሽናል ያለው እዚህ ነው። የቱሪስትን፣ የቫኬሽንን፣ የሰዎችን የመስጠት አቅም የምታቁም እናንተ ናችሁ። ለምሳሌ ኢስት ኮስት ምሉ ከተበላ በኋላ የምን ያክል ብር ለመተው ሰው ቢላይ ያየውን ጥሎ ነው የሚሄደው። እናንተ ግን አይታችሁ ቢያንስ ደብል ትላላችሁ። ያንን ነገር ማላመድ አለባችሁ ማለት ነው። ለኛ ሰው ሲሰራ
ሲደግፍ ደግሞም ሲጠይቅ ስለሚያወርበት ዛሬ ነበረው ፕሮግራም ለኔ ሳይሆን ከኔ ጋር አሉ ነጮች በጣም ደርማቸው ዘፈን ቢሆኑ አይገርም ግን እንዴት ሰው ተሰባስቦ በአንድ ልብ እንደዚህ ፍቅር መገላለጽ ይችላል ጉዳይ ጠይቀውኛል ያው ፍጥሯችን እንደዚህ ነው እኛ ፍቅር ይበዛል ይበረከታል ዝወሽ ድንገት እናንተም ጋር መጥተን ማለያውን ቀነሱ ምናምን አበላሻሽቶ ነው ያባል ስለዚህ እንዳማረብ ድንገት